የሐዋሳ ዩኒቨርሲቲ ለ19ኛ ጊዜ በመጀመሪያ በሁለተኛና በሶስተኛ ዲግሪ ያስተማራቸውን 8600 ተማሪዎችን አስመርቋል። ተመራቂ ተማሪዎቹም በተማሩበት የትምህርት ዘርፍ ከጠባቂነት ይልቅ በራስ ጥረት ራስን የመፍጠር ኃላፊነት በመወጣት ስራ አጥነትን መቀነስ እንደሚገባቸው ነው የተናገሩት። በተለይ ሀገሪቱ ካለፉት 3 ወራት ወዲህ ያሳየችው ባለው ዘርፍ ብዙ ለውጥ ወቅት በመመረቃቸው መደሰታቸውን ገልጸዋል። እነርሱም የለውጡ አካል መሆን እንደሚገባቸው ነው የገለጹት። በሐዋሳ ዩኒቨርሲቲ የነበረው ነው የተማሪዎች ምረቃ ስነ ስርዓት በተመለከተ ተጨማሪ መረጃ ላይ ያደርሰን ሪፖርተራችን በረከት ዳመነ በቀጥታ መስመራችን ላይ ነው ያለው። በረከት እንደምን ዋልክ? እንግዲህ የሐዋሳ ዩኒቨርሲቲ የምረቃ ስነ ስርዓት ምን ይመስል ነበር? እስቲ ከኋላ ያየው ነው ትንሽ ደመቅ ያለ ይመስላል። አዎ መሰለ እንግዲህ ለ19ኛ ጊዜ ነው የሐዋሳ ዩኒቨርሲቲ በዚህ ዘመናዊ ስቴዲየም ውስጥ የተማሪዎችን ምረቃ ስርዓት ያካሄደው። ከጀርባ እንደምንመለከቱ ተማሪዎች የተመረቁበት አካባቢ ነው። በአጠቃላይ ዩኒቨርሲቲው በ8 ኮሌጆችና በአንድ ኢንስቲትዩት ተቋም ውስጥ የሚማሩ 8600 የሚሆኑ ተማሪዎችን ነው በዛሬው ዕለት ማስመረቅ የቻለው። በአጠቃላይ በእነዚህም ስንመለክ መረጃውን የመጀመሪያ ዲግሪ 6297 ሁለተኛ ዲግሪ ደግሞ 1469 ሲሆኑ በሶስተኛ ዲግሪ ወይም በዶክተሬት ዲግሪ ደግሞ 9 የሚሆኑ ተማሪዎችን አስመርቋል። በሌላ በኩል ደግሞ ፒጂዲቲ የሚባል ፕሮግራም አለ። ዲግሪ ኖሯቸው ወይም የመጀመሪያ ዲግሪ ኖሯቸው ወደ መምህርነት ለመሸጋገር የሚያስችላቸውን ስልጠና ለአንድ ዓመት ስልጠናውን ካገኙ በኋላ ከእነዚህ ተማሪዎች ጋር በአንድነት የተመረቁ 1045 የሚሆኑ ተማሪዎች በዛሬው ዕለት አብረው ተመርቀዋል። እንግዲህ በአጠቃላይ ዩኒቨርሲቲው 82 የሚሆኑ የትምህርት መርሃ ግብሮች ያሉት ሲሆን በአጠቃላይ ከእነዚህ ውስጥ ደግሞ ከተመረቁት 8600 ተማሪዎች መካከል 28% ሴቶች ሆነው ተገኝተዋል። በአጠቃላይ የተለያዩ ተማሪዎችን ተዘዋውረን ማናገር እንደቻል ነው እንግዲህ የተለያየ ደስ የሚል ስሜት ነው ያላቸው። የመጀመሪያው አሁን ሀገሪቱ ያለችበት ሁኔታ እጅግ በጣም አስደሳችና ሁሉም ነገር ለለውጥ በሚተጋበት ሰዓት ተመራቂ መሆናችን እጅግ በጣም ልዩ ድባብ ፈጥሮልናል። እኛም የዚህ ለውጥ አባል ወይም የዚህ ድጋፍ ለውጥ አባል መሆን እንዳለብን ይሰማናል። ከእኛ የሚጠበቀው ደግሞ ስንመረቅ ተመርቀን መንግስት የሚሰጠንን ስራ መጠበቅ ሳይሆን በተማርነው ዘርፍ የራሳችንን የስራ እድል በመፍጠር እንቅስቃሴ ማድረግና አገሪቱን በተለያየ ክዋኔዎች መደገፍና የራሳችንን አስተዋጽኦ ማድረግ ይገባናል ሲሉ ነው የተደመጡት። እንግዲህ ምረቃው ሲጠናቀቅ የመጨረሻ ንግግር ያደረጉት ደግሞ የዕለቱ የክብር እንግዳ የሆኑት የኢፌዴሪ የመንገድና ትራንስፖርት ሚኒስትር ዴኤታ የሆኑት አቶ ሚሊዮን ማቴዎስ ናቸው። እርሳቸውም እንግዲህ የተናገሩት እነዚህ ተማሪዎች አሁን ባለንበት ሰዓት ሀገሪቱ ባለችበት ለውጥ ላይ መመረቃቸው እድለኛ የሚያደርጋቸው ሲሆን፣ ነገር ግን ተማሪዎች በተመረቁባቸው የትምህርት ዘርፎች ላይ ሁሌም ከጠባቂነት ይልቅ በአጠቃላይ ራሳቸው ስራ ፈጥረው ማግኘት የሚችሉበት ለሌሎችም እድል መፍጠር የሚችሉበትን አካሄድ መምረጥ እንደሚገባቸውና መንግስትም በእያንዳንዱ እንቅስቃሴ ከጎናቸው በመሆን እንደሚደግፋቸው ከትምህርት ጥራት ጋርም ቢሆን ሀገሪቱ አገራዊ ለውጥ እድገት እንድታመጣ ከተፈለገ ለትምህርት ጥራት ልዩ ትኩረት ሊሰጥ እንደሚገባና ከትምህርት ጥራት እንዲሁም ከተማሪዎች የስነ ምግባር ነጻ ጋር ተያይዞ እጅግ በርካታ ስራዎች መሰራት እንዳለባቸው፣ ቀጣይ ጊዜያቶችም ፖሊሲዎች በዚህ መልክ የሚቀረጹና የተሻለ ለውጥ የሚታይበት በመሆኑ መልካም ጊዜ ይጠበቃል የሚል መልእክታቸውን አስተላልፈዋል። በአጠቃላይ እንግዲህ አሁን ባለሁበት እዚህ ስቴዲየም ጨምሮ ግቢው እጅግ በጣም ውብ በመሆኑ የተመራቂ ቤተሰቦች፣ ተመራቂዎች የፎቶ ስነ ስርዓት እያደረጉ ነው የሚገኙት። በአጠቃላይ መሰለ የነበረኝ መረጃ ይህንን ይመስላል። አመሰግናለሁ። አመሰግናለሁ በረከት ለዘገባ።